ጠቅላይ ሚኒስትር ዶክተር አብይ አህመድ ከአለም ባንክ ፕሬዚዳንት ታጃይ ባንጋ ጋር በመሆን በቦሌ ለሚ ኢንዱስትሪ ፓርክ ጉብኝት አድርገዋል ኢትዮጵያ ለብዙ ሺዎች ቋሚና ጊዜያዊ የስራ እድል ያስገኙ 13 የኢንዱስትሪ ፓርኮች ገንብታ ወደ ስራ ማስገባቷን ዶክተር አብይም ተናግረዋል የአግሮ ፕሮሰሲንግ ኢንዱስትሪ ፓርኮችን በመገንባት ወደ ስራ መገባቱን ነው ጠቅላይ ሚኒስትሩም የጠቁሙት በምርት ስራ ላይ ካሉ ኢንዱስትሪዎች በሁለቱ ላይ ምልከታ ባድረጉበት ወቅት ጠቅላይ ሚኒስትሩ እንደተናገሩት ኢትዮጵያ ትልቅ አቅም ያላት ሀገር ብቻ ሳትሆን በተለያዩ ኢንዱስትሪዎች ማለነዋይ ለማፍሰስ ለሚሹ ሁሉ ምቹ ሁኔታን እየፈጠረች ነው ብለዋል መኑፋክቸሪንግ ኢንዱስትሪዎች ማሳደግ የኢትዮጵያን ሀገር በቀል የኢኮኖሚ ማሻሻ አጀንዳ ና ዋና አካል መሆኑንም ጠቅላይ ሚኒስትሩም ተናግረዋል መንግስት በርከት ያለ የሰለጠነ የሰው ሀይል ና ለንግድ ምቹ ከባቢን ለመፍጠር በሚያደርገው ጥረት ኢትዮጵያ ወሳኝ ኢንዱስትሪ መዳረሻ መሆኗን ታሳቢ አድርጓል ብለዋል ጠቅላይ ሚኒስትር አብይ አህመድ እና የዓለም ባንክ ፕሬዚዳንት አጃይ ባንጋ በአዲስ አበባ ዙሪያ በሚገኘው ቦሌለም ኢንዱስትሪ ፓርክ ውስጥ በአልባሳትና በብቅል ምርት ላይ የተሰማሩ ሁለት ኢንዱስትሪዎችንም ጎብኝተዋል ከጉብኝቱም ጎን ለጎን ጠቅላይ ሚኒስትሩ እና የዓለም ባንክ ፕሬዚዳንቱ የአረንጓዴ አሻራ ችግኝም ተክለዋል